ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን በእይታ ፕሮግራማችን ተከታዩን ጽሑፍ ይዘንላችሁ መጥተናል አብራችሁን ቆዩ እነዚህን መጨረስ ነው ያለብን ካልጨረስናቸው እንቅልፍ አይወስደንም አሁንም መስዋዕትነት እየከፈልን ነው ካልጨረስናቸው ግን ዋጋ የለውም የሕውሓቱ ሊቀመንበር ደብረጽዮን ሰሞኑን ከተናገረው ንግግር የተወሰደ ነው 86 ገጽ ባለው ሰነድ ላይ በዝርዝር የተቀመጠው ቅድ የኢትዮጵያን ሰራዊትና ማንኛውንም ኃይል ማጥፋት ለትግራይ ህዝብ እኛ ለሕውሓት ብለን ተረድተናል ህልውና ወሳኝ እንደሆነ በግልጽ ያሳያል ደብረጽዮን ሰነዱ ላይ የሰፈረውን የናዚ አዋጅ ሰሞኑን በአደባባይ ደግሞታል ልዩነቱ ሰነዱ የተጻፈ ጊዜ የነበረው ሕውሓትና አሁን ያለው የሰማይና የምድርን ያህል መራራቃቸው ነው ያን ጊዜ ቢያንስ ሕውሓት በተዋጊ ኃይል የተደራጀ ነበር መሳሪያ እስከ ሚሳኤል ድረስ የታጠቀ ነበር ዋና የሚባሉት የፖለቲካና የወታደራዊ መሪዎች አንዳቸውም አልጎደሉም በመስራቅ አፍሪካ መጪ ሆነ ሰማይ ምድሩን የተቆጣጠረ ኃይል ገንብተናል ብለው በእብሪት የደነፉበት ወቅት ላይ ነበር ሰነዱን ያዘጋጁት አሁን ያ ሕውሓት የለም ተንፍሷል በወታደራዊ አቅሙ ተንኮታክቷል ዋናዎቹ የፖለቲካና የወታደራዊ አመራሮቹ ተገድለዋል ዘብጥያ ወርደዋል የታጠቀው ሮኬትና ሚሳኤል ተደምስሷል ህዝብን ለጦርነት በማሰለፍ የወሰዳቸው እርምጃዎች ጥንካሬውን የሚያሳዩ ፈጽሞ አይደሉም ሕውሓት ተሸንፏል አሁን የገባበት የእብደት ጦርነት በፖለቲካም ሆነ በወታደራዊ ቁመና የላሸቀና ወደ ዘላለማዊ ሞቱ በፍጥነት እየገሰገሰ መሆኑን ፍንትው አድርጎ የሚያሳይ ነው ታዲያ ደብረጽዮን አሁን ላይ እንዴም ያስደነፋው ምን አቅም ይዞ ነው ቢዝስ ያንድን ሀገር መከላከያ ሰራዊት ጨርሳና ጥፍታ የምትቆም የትግራይ መንግስት እንዴት ልትመጣ ትችላለች ሰዎቹ እዚያው ከዋሻ በተደበቁ ጊዜ ከውስጣቸው ብዙ ቃዎች ሳይወድቅባቸው አይቀርም ምናልባት ወደ ሰውነት የመመለስ ፍላጎት ካላቸው ከተንቤን ዋሻ ስር የወደቁባቸውን ልብና ህሊናቸውን ፈልገው ያገኙት የደብረጽዮን ድንፋታ የሽሮን ግንፍልና የሚያስታውስ ነው ሽሮ ቢገነፍል ከእንጀራ ያልፍም አይደለም የሚባለው አእምሯቸውን የደፈነው የዘረኝነት መንፈስ መድኃኒት ወደሌለው ክፉ ደዌ ተቀይሮባቸዋል 110 ሚሊዮን ህዝብ ደጀን የሆነለትን መከላከያ ሰራዊት እንጨርሳቸዋለን የሚለው ዛቻ ዘረኝነትን ወደ ካንሰር ሲቀይሩ ከሚታዩ ምልክቶች አንዱ ነው ብሎ መውሰድ ይቻላል ይህ ካንሰር የሚድን አይደለም ሳይገድል አይመለስም ሕውሓት በዚህ ካንሰር በጽኑ ታሟል እየተሰቃየ ነው ብቻዬን አልሞትም በሚል የትግራይን ህዝብ ለልቂት ጋብዟል እንግዲህ ምርጫ የለም የደብረጽዮን የሰሞኑ ድንፋታ በመከላከያ ሰራዊት ልክ ማግኘቱ የማይቀር ነው ይህን እነ ደብረጽዮንም ያውቁታል ምላስ አልሞት ብላ እንጂ የመጣባቸውን የህዝብ በትር በሚገባ ተረድተውታል በርግጥ ድንፋታውን እንደ ኑዛዜም መውሰድ ይቻላል ሕውሓት እንኳን መከላከያ ሰራዊቱን ለመጨረስ ይቅርና የራሱንም አመራሮች ከማይቀረው የሞት ቅጣት ለማስጣል የሚያስችል አቅም የለውም አሜሪካን እግር ስር ተደፍቶ የሚነፋረቀው ምናልባት ላጭር ጊዜም የድሜ ማራዘሚያ ከተገኘ በሚል እንደሆነ ተረድተናል ለማንኛውም ሕውሓትን ለማዳን እየተደረገ ያለው ርብርብ በቅርቡ መልሱን ያገኛል ስለ ድርድር የሚያስቡ ወገኖችም ያን ጊዜ አርፈው ይቀመጣሉ ጽሑፉ የኢሳቶ ጋዜጠኛ የመሳይ መኮንን ነው እይታችንን እዚህች ላይ ገታን ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን